ዝግጅታችንን አሁን ማሰማት እንጀምራለን። ከልጆች ዓለም ከልጆች ዓለም ፕሮግራማችን ተጀመረ። እንደምን ሰነበታችሁ ልጆች? ሳምንት በተከታተልነው መሰረት በሰዓታችን ስንገኝ ያሉንን ዝግጅቶች አጠናቀን ይዘን በመቅረብ ነው። የሚያስተምሩና የሚያዝናኑ ስለሆኑ እናንተ በማዳመጥ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ሳምንት በሬዲዮ ጉብኝት ዝግጅታችን እዚህ አዲስ አበባ ከመገኘውና በቅርቡ ተመርቆ ሰዎች በነጻ እንዲጎበኙት ክፍት በሆነ በሳይንስ ሙዚየም በመገኘት ያደረግነው ጉብኝት ክፍል አንድን አቀረብነው። ጉብኝቱ በጣም ደስ የሚል ነበርና በመጀመሪያው ክፍል አስጎብኝተን መጨረስ አልቻልንም። ታዲያ ቀጣዩ ለዛሬ ይዘን እንቀርባለን ባልነው መሰረት ይሄው ጉብኝታችንን ለመቀጠል ተዘጋጅተናል። ትግስት ሹመና ቅዱስ ተምራት ከአስጎብኚ ተስፋዬ ዘውዴ ጋር በመሆን ደስ የሚል ጉብኝት አድርገናል። ሳምንት ያቆሙትን በቴክኖሎጂ እንዴት የጤና ዘርፍን መጠቀም ይቻላል በሚል ነው። እስቲ ቅዱስና ትግስት እንዲሁም አስጎብኝ ተስፋዬ ዘውዴ ለኔና ለልጆች ያያችሁትንና የጎበኛችሁትን በሐሳብ አስቀኙን። እዚህ የምንመለከተው እንግዲህ የአርቲፊሻል ኢንተለጀንስ ቴክኖሎጂን ተጠቅመን እንዴት የጤናውን ዘርፍ ማዘመን እንችላለን የሚለውን ነው የምናየው። ይህ ሲስተም በጤናው ዘርፍ ላይ ያሉትን የተለያዩ ማሻሻያዎች በማድረግ እንዴት መጠቀም እንችላለን ለሚለው ምናባዊ ሆስፒታል ልንለው እንችላለን። አንድ ሰው ሲታከም መጀመሪያ ጤና ጣቢያ ነው የሚሄደው። ጤና ጣቢያ ከሄደ በኋላ የጤና ባለሙያዎችን አግኝቶ ካርድ አውጥቶ ምን ብሎ ሕክምናውን ለማግኘት ሲሄድ፣ አንዳንዴ ደግሞ ሕክምናው እንደዚህ አይነት ሐኪም እዚህ የለም ስፔሻሊስት ክል የሚባል ሐኪምን እዚህ ቦታ አግኝ ሊባል ይችላል አይደለም። ስለዚህ የቦታ ርቀት አለ፣ ሐኪሙን መፈለግ አለ። ታማሚ ሲሆን ደግሞ ህመምን ታግሶ ወደ ህክምና ቦታ መሄድ ከባድ ነው የሚሆነው ለታማሚዎቻችን። ስለዚህ ለምንድን ነው ሆስፒታሉ ወደ በሽተኛው ለምን አይቀርብም ነው አሁን ሀሳቡ። ይህንንም በተሻለ ሁኔታ ለመረዳት እንዲያስችል ተስፋዬ በምሳሌ ነግረናል። ሁለት የተለያዩ የሀገራችን ከተሞች ላይ የሚገኙ ሁለት ታማሚዎች አሉ ብለን እናስብ። ራቅ ያለ ቦታ ቅዱስ እንዲነግረን እፈልጋለሁ። ከአዲስ አበባ በጣም ሩቅ የሆኑ ብለህ የምታስባቸውን ቦታዎች ነገር። ጅጅጋ። ጅጅጋ በጣም ጥሩ ብለሃል። ይሄ ጅጅጋ ወደ ምስራቅ ነው ያለ ነው። ወደ ምዕራብስ ደግሞ ሌላ ምን ትነግረኝ? ጋምቤላ ሊሆን ይችላል። አዎ ጋምቤላ ሊሆን ይችላል። በጣም ራቅ ያለ ነው። በጅጅጋና በጋምቤላ ላይ የሚገኙ ነዋሪዎቻችን፣ ዜጎቻችን፣ ጋምቤላ የሚገኘው ወገናችን መጀመሪያ ሲታመም የሚሄደው የጋምቤላ ጤና ጣቢያ ላይ ነው፣ እዛው አጠገቡ ላይ ነው። እዛ ሄዶ ግን ህክምናውን የምታገኘው ጥቁር አንበሳ ሆስፒታል ነው ተብሎ ከተጻፈለት፣ ጥቁር አንበሳ ለመምጣት ከጋምቤላ በአውሮፕላንም ይምጣ በመኪና ይምጣ ገንዘብ ይከፍላል፣ ትራንስፖርት አማራጭ ይጠቀማል። ጅጅጋ ያለው ወገናችንም በተመሳሳይ አዲስ አበባ ሲመጡም ደግሞ መጀመሪያ አዲስ አበባ ማወቅ መቻል አለባቸው። ሆስፒታሉ የት እንደሚገኝም ማየት አለባቸው። መጣው ሆስፒታል ውስጥ ያለ ደግሞ ጋምቤላና ከጅጅጋ የመጡት ብቻ ሳይሆን ከሌሎች ሀገሪቱ ክፍል የሚመጡ ሰዎችም ያንን ህክምና ፍለጋ ወደ ሆስፒታሉ ይመጣሉ። ስለዚህ ወረፋ መኖሩ የማይቀር እያወራን ያለ ነው። ስለ ወጪ፣ ስለ ገንዘብ ማወቅ ስላለባቸው አካባቢውን ጭምር ፋሚሊያር መሆን አለባቸው ነው። ምናልባት በሽታ የከፋ ከሆነ አስታማሚም ሊያስፈልጋቸውም ይችላል። በዛ መሀል ህይወትም ልናጣ እንችላለን። ይሄ ከሚሆን ግን አዲስ አበባ የሚመጡበት ዋና ምክንያት የተሻለውን ስፔሻሊስት ሐኪም ፍለጋ አይደለም። ኢትዮ ቴሌ ሄልዝን ቢጠቀሙ ግን ጋምቤላ ያለው ጋምቤላ ከሚገኝ ጤና ጣቢያ ላይ ይሄ ሲስተም ኢንተግሬትድ ስለሚሆንለት ጋምቤላ ሄዶ ካርድ እንደሚያወጣው ልዛው ጤና ጣቢያው ላይ እዚህም ሂዶ እዛ ሲስተም ላይ ነው አፕላይ የሚያደርገው። መሰረታዊ መረጃዎችን ይሰጣል። እዚህ ከሚገኝ ሆስፒታል ላይ የሚገኘውን ስፔሻሊስት ሐኪም ያገኘዋል። እንዴት? አንደኛው ቦት አለው፣ ሮቦት ሀሳብ መለዋወጫ። ቀደም ሲል ይሄ ቦት የሐኪሞችን እውቀት እንዲማር ተደርጎ ስለበለጸገ በቀላሉ ምንድን ያመመህ፣ እንደዚህ ነው የሚያደርገኝ፣ መቼ ጀመረህ፣ በዚህ ወቅት ላይ እንዴት ነው የሚሆነው፣ ሐኪሙ የሚጠይቀውን ነገሮች እየጠየቀውም እየመለሰለት ይወስደዋል። ከዛ በተጨማሪ ደግሞ በሲስተሙ አማካኝነት ለምሳሌ ሰውየው ያልተማረ ከሆነ ለመረጃ ርቀት ያለው ከሆነ ለሱም ጤና ለሁሉም ሰው ስለሚሆን ያስፈልገዋል። ለዛም እንዲሆን አስማምተን የሰራ ነው። ሆስፒታል እንደሄደ የሚያገኘው የጤና መኮንኖችን ነው። እነሱ እያገዙት ይህ ሞዴል መጠቀም ይችላል። ታማሚው በቶሎ መታከም የሚችልበትን እድል ይፈጥርለታል ማለት ነው። በሽታ ድል ሆነ በሳይንስ ጥበብ መድኃኒት ተሰርቶ ጉዟችንን እንቀጥልና ደግሞ ማዕድናትን፣ ትምህርትን፣
ስማርት ኤዱኬሽን ምን ነው እንዲሁም ሌሎችን ደግሞ ከኢትዮ ቴሌኮም እንመለከታለን ማለት ነው። አረፍም ይያልን ነው ግራመንገድ ስለዚህ ያው ሰፊ ነው ዳያቱ ሳይንስ ሙዚየም በጣም ትልቅ ነው። እዚህ የምትመለከቱት የኢትዮ ቴሌኮም 5G ኔትወርክ ተጠቅመው ማዕድንን ለማምረት ወይም ደግሞ ለማግኘት እድል የሚፈጥር ነው። በተለይ ማዕድናትን ለማውጣት ጥልቅ ጉድጓዶች ይቆፈራሉ። በዛ ይረድ ደግሞ ማዕድናውጮቻችን አላስፈላጊ ህይወት መስዋዕትነት መክፈል የለባቸውም። ዞሮ ዞሮ ማዕድኑን የሚያወጡት ወገናቸው እንዲጠቅሙ ራሳቸውንም እንዲጠቅሙ ስለሆነ ስለዚህ እነሱን ከጉዳት ለመከላከል ያስችላል። እዚህ ደግሞ ስማርት ትራፊክን እንመለከታለን። ስማርት ትራፊክ ለምሳሌ መኪና በሌለበት ቦታ ቀይ መብራት በርቶ ከሆነ እና በተቃራኒ አቅጣጫ ደግሞ መኪና በርከት ብሎ ሊቆም ይችላል። ስለዚህ መኪና የሌለበት መብራት ያዛድርገው መኪና ያለበትን አካባቢ ደግሞ ለቀቅ ማድረግ እንዲችሉ ያደርጋል። አንድ ደግሞ ለየት ያለ ነገር አየን። እኛ ልጆች በክፍል ውስጥ ስንማር እንደተለመደው ዳስተር ቾክ በመጠቀም ሳይሆን ዘመናዊ በሆነ መልኩ በጣት በመነካከትና በመጻፍ የመማር ማስተማር ሂደቱን በተቀላጠፈ ሁኔታ የሚያስኬድ ቴክኖሎጂ ነው። ቅዱስን ጨምሮ ሌሎች ህጻናትም ደግሞ ወደፊት ተስፋቸው የሚመሰረተው ፊል ለፊት ቅዱስ ሊያነብልን የሚችለው ፕሮጀክት ላይ ነው። ምን ይላል? ስማርት ኤዱኬሽን ይላል። ምን ማለት ይሆናል? ስማርት ኤዱኬሽን እንደሚመስለኝ ከሆነ በቲቪ መልክ የቀረበ በቤታችን ሆነ የሚሰጥ ትምህርት መሰለኝ። አዎ፣ ፊል ለፊታችን እንዳየነው ስክሪን አለ። አሁን አድማጮች የሚከታተሉት እንግዲህ በርከት ያሉ ተማሪዎች ወደ ክፍል እየገቡ ነው። እነዚህ ስክሪኖች ለየት የሚያረጋቸው ምንድነው? አስተማሪው የተሻሉ የመርጃ መሳሪያዎችን በአግባቡ መጠቀም እንዲችል፣ መጻፍ ሲፈልግ በፈለገው ከለር አይነት እንዲጽፍ፣ ከዛ በተጨማሪም ደግሞ ማሳያዎች ለምሳሌ ላብራቶሪዎችን፣ አሁን ስለ ኬሚስትሪ ትምህርት ከሆነ የተለያዩ ቁስ አካላትን ኬሚካል ሪአክሽኖችን ጭምር እየኖረው እንዲያደርግ ነው። አስተማሪው ክፍል ውስጥ ነው ያሉት፣ ልጆቹም ክፍል ውስጥ ገብተዋል። አሁን ክላስ ሊጀመር ነው። አብረን ከነሱ ክላስ ደግሞ እንከታተላለን ማለት ነው። ይህንን ክላስ ለመከታተል እንግዲህ አብረን ቁጭ ብለን ከአስተማሪው ጋር ቆይታ እናደርጋለን ማለት ነው። ታምራት እባላለሁ ከኢትዮ ቴሌኮም። አሁን ማሳያችሁ ስማርት ኤዱኬሽን ሲስተም ነው። ስማርት ቦርድ ይባላል። ልክ እንደ ሌላው እንደ ኖርማል ብላክ ቦርድ እዚህ ላይ መጻፍ እንችላለን። በማርከር መጻፍ ይቻላል። ከለሮችን በመቀያየር መጻፍ ይቻላል። ማጥፋት ይቻላል እንደ ብላክ ቦርድ። ሌላ መምህር ወደ ክፍል ሲመጣ ምንድን ነው ይዞ የሚመጣው እናንተ ጋር? ቾክ፣ ዳስተር፣ እነዛ ሁሉ አስፈላጊ አይደሉም ማለት ነው? ሌላ መጽሐፍ ይዞ ይመጣል አይደል? ቴክስት ቡክ መጽሐፍ ይዞ ይመጣል። ያንን መጽሐፍ እዚህ ጋር ስካነር አለ። መጽሐፍቶችን ስካን አድርገን ወደዚህ መገልበጥ እንችላለን ማለት ነው። ይህንን ለተማሪዎች ሼር ማድረግ ይቻላል። ሌላው ፈተና ሲኖር ፈተና በዚህ ቀን በዚህ ሰዓት ነው የሚል ዛሬ ክላስ አለ የለም የሚለውን በዚህ ሲስተም አማካኝነት ሼር ማድረግ ይቻላል። አሳይመንቶችን መስጠት ይቻላል። ቨርቹዋል ክላስ ሩም አለ። ለምሳሌ አንድ ሰው ወይ በኮቪድ ጊዜ አሁን ቤት ሆኖ መማር የሚያስችል ሲስተም ነው። እዚህም ሆኖ መማር ይቻላል። ሌላ ሰው ደግሞ ቤቱ ሆኖ ይህንን ክላስ መከታተል ይችላል ማለት ነው። ሌላ ይሄ የትምህርት ሲስተም በካሜራዎች ነው የሚታገዘው። ሁለት ካሜራ አለ። ይሄ ካሜራ አርቲፊሻል ኢንቴሊጀንስ ካፓብል ነው። የሰው ፊት የሚከታተል የማይከታተል የሚረብሽ የሚሰርቅ ተማሪ ሲስተሙ ራሱ ይቆጣጠራል ማለት ነው። ለምሳሌ እነኚህ ፈተና እንዴት እንደሚሰረቅ የሚያሳዩ ናቸው። ይሄ ሁሉ ስለሚያውቅ ተማሪ ቢንጠራራ እንደዚህ ቢል እንደዛ ቢል የፈተና ጊዜ አውቶ ላይ ካረግ ነው አውቶማቲካሊ ፈተናውን ሪጀክት ያደረግበታል። ወይ ደግሞ አውቶ ካላረግ ነው ደግሞ ለተማሪውም ለኢንስትራክተሩም ለመምህሩ ኖቲፋይ ያደረገዋል ማለት ነው የዛን ተማሪ አክቲቪቲ። እና መካድ አይቻልም። እኔ አልተንጠራራውም አልሰረኩም ማለት አይቻልም። ከፎቶ ጋር ከማስረጃ ጋር ነው ማለት ነው። አሁንም በንቃት ጉብኝታችንን እንቀጥላለን። ልጆችዬ እናንተም በቤት ሆናችሁ በሐሳብ እየተመለከታችሁ ነው አይደል? እንዳልደከማችሁ ተስፋ እናደርጋለን። ልጆችዬ ክርስቲያን እንዳለችው በደንብ አብራችሁን እየጎበኛችሁ እንደሆነ እናምናለን።
አሁን ደግሞ ምን እንገኛው የሮቦ ካፌን በኢትዮ ቴሌኮም ስር ከሚገኘው በተለይ ሮቦቶቹ እንዴት አድርገው አግሉት መስጠት ይችላሉ የሚለው ነው የፈለግነው ቦታ ሄደን ለምሳሌ ስፕሪስ ማካያቶ ሻይ ቡና መሳሰለ ነገር ኦርደር ብናደርግ ከማሽኑ ከተሰራ በኋላ በቀጥታ ተቀብሎ በእጃችን ይሰጠናል በየመሃሉ እንደዚህ የሰርቪላንስ የሚሰሩ ሮቦቶች አሉ እነዚህ ሮቦቶች ቅኝት ነው የሚያደርጉልን እየተዟዟሩ የተለያየ ነገሮችን ይመለከታሉ ስለዚህ መረጃዎችን በፈለግነው ለክ እንዲሰጡን እድል ይፈጥሩልናል ማለት ነው እንዳያችሁት እንግዲህ እየተንቀሳቀሱ ነው አይደል ሶ በተለያየ ቅርጽና አይነት አላቸው አሁን እዚህ ደግሞ ተጨማሪ እዚህ አንድ ውዝዋዜ ላይ አይጋጩ ምክንያቱም ሴንሰር አላቸው እስኪ አሁን እዚህ ውዝዋዜ እንመልከት እዚህ ጋር እንደ ሙዚቃ እየሰማና ሙዚቃውም ውዝዋዜውም ጭምር በተለያየ ቅርጽ አለ ያው ያያያችሁት ሰላምታ ያቀረበችልን ነው የምትገኘው ከራሷ ከጇ ከደረቷ ሳብረገብ ያለች እየተወረገረገች እንደሰው በዚህ ሙዚቃ ፈታ ያለች ነው እናየው አሁን ማለት ምን ያረጋን ያለው ሮቦት አንደኛው ሮቦት ካፕ እየሰራ ነው አዎ ወይም የታዘዘው እንግዲህ ቡና ነው የታዘዘው ወደ ማሽኑ አስጠጋ በራሱ ሰው አይደለም ከዛ ማሽኑ መቅዳት ይጀምራል እንዲቀዳም ደግሞ ራሱ ስቲል ሮቦቱ ያዘዘው ነው አያችሁት አይደለ ሮቦቱ ካዘዘው በኋላ ቀርቶ ሲጨርስ ሊል ለፊት ለሚቆም ሰው ይሰጣል ለምሳሌ ለኔ እንዲያመጣልኝ እሱ ከፈለከ ከነገርሁት ያመጣልኛል ማለት ወይም ቡናውን ላዘዘው ስክሪን ላይ ኮበደም ይያያል በስክሪን ይያያየነው ነው ያዘዘው ሮቦቱ ነው ቡናው በሚፈስበት ሰዓት ሲኒውን ያስጠጋለት ራሱ ሮቦቱ ነው ከተቀዳ በኋላ ማንስቶ የሚሰጠው እሱን አሁን ያው ለሰውየው ሊሰጠው ነው ማለት ነው ላዘዘው ሰው ግን ለኛ ቢሰጠን ጥሩ ነው አይደል ቡና እስኪኛ ብንሞክረው እሺ ነው ለኔ መስጠት አለበት እኔ እጠይቀዋለሁ አሁን እዚህ ያየን ያለ ነው እንደውም እኔ ቡና ከመጠጣቱ በላይ እኔ ሽታው ነው የበለጠ ደስ የሚለኝና በጣም ነው ወደ ቡና ከሚወዱት ማከል ስለሆንኩኝ ይሄንን ቡና እየጠጣውም ነው እንግዲህ ቀጣይ ጉብኝታችን የሚሆነው ከሮቦ ካፊ አንተም እየደከምክ ስለሆነ ተጠጣ ደስ ይለናል በጣም ጥሩ እናንተም ከፈለጋችሁ ትችላላችሁ የሮቦ ካፌ ኮፊ እየጠጣን የበለጠ እየተነቃቃን በሳይንስ ሙዚየም የሮቦ ካፌ ኮፊ ደግሞ እንዴት ደስ ይላል መሰላችሁ በጣም ራስ ሽታው በጣም ከተለየ ያሰክራል አይደል ተስቲት በእናትሽ ሞክሪው ምቶች ጋር ሽታው በጣም ደስ ይላል ቅዱስ ደከመህ እንዴ አይ እኔ አልደከመኝም ምክንያቱም ብዙ ደስ የሚሉ ነገሮችን ያየ ድካም አልመጣብኝ አስጎብኛችን ተስፋዬም እንግዲህ በጣም በሚገርም ሁኔታ ያብራራልና አሁን ተስፋዬ የተነቃቀህ ይመስለኛል ቡና አይደል አይ የኢትዮጵያ ቡና ደግሞ የታወቀ ነው አሁን ደግሞ ለየት ያለና የሚገርም ቴክኖሎጂ ውጤት ላይ ደርሰናል በአንድ ቦታ ሆነን ወይም ቆመን ነገር ግን ወደ ተለያዩ ቦታዎች ሀገራት አለማት ወይም ደግሞ ጠፈርና የሚያሳሰሉት ቦታ ላይ እንደተገኘን የሚያሳይ ቴክኖሎጂ ማለት ነው እዚህ ቦታ ላይ እንዳያችሁት አሁን ልጅቷ የቆመችው ብሉ ስቱዲዮ ነው አይደል አዎ ወደ አረንጓዴ ከለር ማለት ነው ትክክል ነው ቀለም አላቀም እንደኔ ይሄኛው ብሉ ስለሆነ አዎ ፊት ለፊት ስክሪኑ ብሉ ነው ያኛው ግን አረንጓዴ ወደ ሎሚ ከለር ያለው ነው እንደውም እዛ ያለው ግን በቀጥታ ስቱዲዮ ላይ ስንመለከት ደግሞ ለምሳሌ ህዋ ላይ ከሆነ ህዋ ላይ እንመልከተው እስኪ ጠጋ ብለን አሁን ያለችበትን እያያችሁት ነው ያ ሺ ሳምዌር ኢን ዘ ስፔስ አይደል እስቲ ቦታ ከቀየረች እጇን እንቅስቃሴ እየተመለከተ እናያለን ማለት ነው ስለዚህ አሁን የሆነ ቦታ ላይ ነው ያለችው ከተከፈተ ደግሞ ወደ ቀጣዩ ክፍል ይዞን ይሸጋገራል ማለት ነው እንዴ ያደረግን ለፊልም ለአርት ለፈለግነው አገልግሎት አሁን ከፈተችው ማለት ነው ኦ እንደውም ያገኘነው መሬት ነው ወደ ግሎቭ ጭራሽ ሙቭ አረገ ቻይና ነው የገባችው እንዴ አዎ ቤቶቹ የቻይና ይመስላሉ አይደል ታይላንድ ቻይና ጃፓን እንደዚህ ነው ቤታ ሰራራቸው ደሞ ወደ ሌላ ወደ ጭራሽ እንደ መረጥ ፀሐይን መዞር ጀመረች ያየ ነው ኤኒዌይ ይሄው ለሚሆነው በፊልም ኢንዱስትሪው ላይ ሌላ ጥቅም ስላለው ነው በጥበ ተራቆ በሻሻ ለራበ ፍናገ ጀመረ እዚህ ለልጆች በጣም የሚሆን መሰረታዊ ነገር ኮዲንግን ፕሮግራሚንግን የሮቦቲክን ቴክኖሎጂ የሚያሳይ ሮቦቲክስ ሌቭል 1 የሚባል ኮርስ እየወሰዱ ነው የሚገኙት ሙሉ ለሙሉ ህፃናትን ከወላጆች ጋር እያያችሁ ነው የምትገኙ ተማሪዎች ናቸው ከነ ዩኒፎርማቸው በሚኖራቸው የሌቭል 1 ኮርስ መሰረት ይህን ኮርስ ትሬኒንግ ሲጨርሱ የራሳቸውን ሮቦት መኪኖችን ማንቀሳቀስ ይጀምራሉ እየፈቱ እየገጠሙ ነው የሚማሩበት ያንዳንዱ ነገር የሚያዩት ማለት ነው ከዛ እዚህ ኢትዮ ቴሌኮም ለጀማሪዎች ደግሞ የአመቻቸው እድል ነው ከነ ዩኒፎርማቸው እንግዲህ ተማሪዎችን ያያቸው በቃ ይታገላሉ ይፈታሉ ያስራሉ ይሞክራሉ እባካችሁ ከነሱ ጋር ቆይታ አድርጉ እንዴት ናችሁ ሰላም ነው እንተዋወቅ ብሩክ ኪሩቤ ምን እየሰራችሁ ነው አሁን እየገጣጠምን ምን ማሽን እሺ
የማሽኑን ፈታቹ ተገጣጥሞ ተብለን ለምን ይጥቀማል አሁን እዚህ ጋር መታቹ ይሄን ነገር መሞከራችሁ ሌላ ጊዜ ራሳችን በራሳችን ፈጠራ እንድንሰራ አይምሯችን እንዲፍታታ ምን ምን ነው የምትፈልጉት እኔ ዶክተር ነኝ እኔ የምፈልገው ኤሌክትሮኒክስ ገጣጣሚ መሆን ነው የምፈልገው ቅዱስ ቆንጆሮ ልጆች እንግዲህ እየፈቱ እየገጣጣሙ ነው ያሉት ኦ ወደድከው ጥሩ ነው ቆይታ ስለዚህ አንተ መሞከር መቻል አለብህ ልጉብኝታችን ስንጨርስ ካድማጮች ጋር የሚኖርን ቆይታ እንደጨረስን ማለሰ ደሞ እዚ ራስን መሞከር አለብህ ያው ሳይንቲስት መሆን አይደል መፈልገው ሞከራ ደሞ ግድ ይላል ያስፈልጋል በነገራችን ላይ ከዚህ ውጪ ቤት ውስጥ የምትሞክራቸው ነገሮች አሉ ቅዱስ ቤት ውስጥ የተለያየ የፈጠራ ስራዎችን እሞክራለሁ ግን አብዛኛውን ጊዜ ሳካልኝ ከሞከራ ከጥረት ነው ውጤትም የሚገኘው ስለዚህ ሞከራን ማቋረጥ የለብህም ሁሌም በትጋት ትላንት ካጋጠመ ፌለር አዲስ ሌሰን ተምራ ነገ ወደ ተሻለ ምክንያቱም አንድ ፌል ማረገ ድጋሚያን ፌል እንዳታረገው አንድ ሌሰን ስለሆነ ማለት ነው አንተም ብዙ ጊዜ ያሳካልኝም ሳይሆን በርግጥ አይነት አንታም ወደ ስኬት ጎዳና እየቀረብህ ነው ማለት ነው የቀረህ ምንድነው ስኬቱ ነው ማለት እየደረስክበት ነው ያለውና ወደዛ መሄድ ያለበት ፊል ለፊት ስላለው ሲቆልፍ ተቀብለን እንድንገባ የት ነው መንገበው እዚህ ስማርት ሆም ይባላል ስማርት ሆም ይባላል የዚህ ስማርት ሆም ዋና ቆልፍ ደግሞ የ5G ኔትወርክን በመጠቀም IoT ወይም ኢንተርኔት ኦፍ ቲንግስ የሚባሉ ዲቫይሶች አሉ ስሜ ብሊን ደገፍ ይባላል የመጣሁት ከኢትዮ ቴሌኮም ነው አሁን ያላችሁት ኢትዮ ቴሌኮም ለማሳያነት ያዘጋጀው ስማርት ሆም ውስጥ ነው እዚህ ስማርት ቤታችን ውስጥ ብዙ ስማርት የሆኑ ዲቫይሶች አሉ እነዚህ ስማርት ዲቫይሶች ስማርት የሚያስብላቸው ነገር አንደኛ ሴንሰር አላቸው ሁለተኛ ከኢንተርኔት ጋር ከማንኛውም ዋይፋይ ጋር ኮኔክት ማድረግ የሚችሉ ዲቫይሶች ናቸው ሶ ሰዎች ቤታቸው ያሉ እነዚህ ቃዎችን ካሉበት ቦታ ሆነው IoT ወይም ኢንተርኔት ኦፍ ቲንግስ ተጠቅመው ኔትወርኩን ተጠቅመው ካሉበት ቦታ ሆነው አክሰስ ማድረግ እንዲችሉ ማለት ነው እናመሰግናለን እዚህ በጣም የሚጠቅመው ይሄ የኢትዮ ቴሌኮም ነው የ5G ኔትወርክ በመጠቀማችን ምክንያት ፈጣን የሆነ ሪስፖንስ ለሚሰጥ ቴሌቪዥን ለምሳሌ ራስተን ብንወጣ እኔ ግን ቢሮ የቁጭ ብዬ ያንን ቴሌቪዥን ማጥፋት መቻል አለብኝ መብራቱንም እንደዛው እኔ ቤት ደግሞ እንግዳ ይመጣል እንግዳ ሲመጣ በብዛት ምን እንደማረገው ወይ ስራ ቦታ ይመጣና ቁልፍ ሰጥቼው ሂዶ ቤት ከፍቶ መግባት አለበት ወይ ደግሞ ጎረቤት ቁልፍ ትቸለት ነው የሚሄደው አሁን ግን እንግዳውን ሂዶ ወደ ቤት ነው የሚለው ለቤት ሲሄድ እኔም ቢሮ የተቀመጨ ቢሮ የሆኘ በኢንተርኔት አማካይነት አዘዋለሁ ቤቱን ከፍትለታለሁ እንግዳው ይገባል መግባቱ ብቻ ሳይሆን ቤት እንደገባኔ ቅድም እንግዲህ ቡና አስጠጣይታችሁኛል ቡና ስለሞድ ቡና የሚወድ ከሆነም ደግሞ እንግዳዬ እኔ ቢሮ የሆኘ ቡና ፈላለታለሁ አዎ ማሽኑ ቡና ፍልቶ ይሰጣል ማለት ነው እንደምትመለከቱት ያ ማሽን የቡናም ኦርደር ያደርግለታል ካሜራም ስላለው ቤቴ ውስጥ ያሉ ነገሮች እንዴት ናቸው ያለው አንዳንዴ ደግሞ ልጆቼ ቤት ውስጥ እንዴት ናቸው ያሉት ድምጽም ጭምር መስጠት ይችላል ልጆች እንዳትወርቁ ቀስበሉ እዛ ጋር ወረዱ ቤቢ ያየው ነው ልለው ሁሉ ይችላል ማለት ነው ወይም ልላስ ይችላል ማለት ቢሮ ሆነ የምትቆጣጠርበት የራስ የሆነ ኔትወርክ ብቻ ነው 5G ኔትወርክ ብቻ ነው የሚፈልገው ባየር በመንበክ በሁሉ ማለት አሁን ደግሞ ወደ ኢንሳ ኮርነር ነው እየመጣን ያለን ላይቭ እንደምትመለከቱ ፊት ለፊት የሪል ኦን ታይም ሳይበር አታክን እያየን እንገኛለን ወደዛ ደግሞ ጎራ ስንል በርከት ያሉ ድሮኖች ተደርድረው የራዳር ቴክኖሎጂም ጭምር እያያችሁ ነው የምትገኙት ጠጋ እያልን እንመለከታለን እዚህን መታያቸው እንግዲህ የተለያዩ ድሮኖችን ነው የምትመለከቱት ለምሳሌ በከኛ በግራ በኩል ያለ ድሮን የጸረ አረብ ለመርጨት የሚያገለግል ለግብር ነው ማለት ነው እነዚህን ደግሞ በተለያየ አገልግሎት ማዋል የምንችላቸው አንዳንዶቹ በነዳጅ መስራት የሚችሉ አንዳንዶቹ ደግሞ ለምሳሌ ወታደራዊ ቅኝት ላይ የሚውሉ አሉ እነዚህም እንደምትመለከቷቸው እስከ 5 ኪሎ ሜትር ከፍም ዝቅም ይያሉ መብረር ይችላሉ እዛ ጋር ነጣ ያለ ድሮን ነው ያለን እዚህ ጋር ጠቆር ያለው ነው ያለን በአገራችንም ያው ክላውድ ሲዲንግ ወይም ደግሞ ደመናን የማዝነብ ቴክኖሎጂ እየተሰራ እንደሆነ ታውቃላችሁ ያንን እንደምንመለከት ፊት ለፊት ከመታየት ቡዝ ክላውድ ሲዲንግን እያየን ነው የምንገኘው አሁን ይሄ እንዳለ ምድር ላይ ነበር አሁን ያለ ነው ምድር ላይ ነው ከላይ ስትወጡ ግን እንዳለ የአዲስ አበባን የተለያየ ገጽታ ታያላችሁ ከዛ በተጨማሪ ደግሞ እዚህ ውስጥ የምትመለከቱት አምፊ ቲያትር አለው ወይም ህንፃው የቀለበት ቅርጽ አለው እንዳያችሁት ስለዚህ የቀለበት መሃሉ ክፍት ነው አይደለ ይሄኛው ክፍቱ ፓርት ደግሞ የቲያትር ማሳያሽ መሆን የሚችል ወይም የአምፊ ቲያትር ቦታ ነው ያለው ወደ ተስት መለከቱት ደግሞ ዶም ክብ ነገር ሰፋ ያለው ወደ 36 ሜትር ዲያሜትር ያህል ያለው ወደ ተለያየ ህዋ አካላት እንመለከትበት የምንችል ወይም ጠጋርጎ ማሳየት የሚያስችል ሳይንስ ሙዚየም እጅግ በጣም አስገራሚ ነው እናማ መጥቷል እስካሁን ድረስ አዎ እስካሁን ድረስ የአግራችን መሪዎች ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ክቡርት ፕሬዚዳንት ሳህለወርቅ ዘውዴ ክቡር ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሌሎችም ክቡራን ሚኒስትሮች የስራ ኃላፊዎች የተቋማት ዋና ስራ አስፈጻሚዎች ጀነራል ዳይሬክተሮች በርከት ያሉ እንግዶች መጥተዋል
ዩኒቨርሲቲ ምሁራንም በፌደራል ምገኝ ርዕሰ መስተዳድር ማሪዎችም ደግሞ እዚህ መተው ጉብኝታቸውን አድርገዋል። ከነዛ በተጨማሪ ከአፍሪካም የመጡ ማሪዎችን ጨምሮ እናገኛለን። ለምሳሌ በቅርቡ የኬንያ ሪፐብሊክ ፕሬዝዳንት የሆኑት ዶክተር ዊሊያም ሩቶ እዚህ መተው ጉብኝት አድርገዋል። የሩዋንዳም ውጭ ጉዳይ ሚኒስትርም እዚህ መተው ጉብኝት አድርገው ነበር። ዛሬ ደግሞ እየተመለከተ እንደምንገኘው ወደ 91 የሚደርሱ ከአፍሪካ የተለያዩ ሀገራት ደግሞ መተው ጉብኝታቸውን ያደረጉ ነው የሚገኙት። ከዛ በተጨማሪም ደግሞ ወደ 15 የሚደርሱ ሀገራት የተውጣጡ ተጽዕኖ ፈጣሪ የአፍሪካ ወጣቶች ኢኖቬተርስ እና ጋዜጠኞች አክቲቪስቶች በሙሉ ደግሞ እዚህ መጥተው ጉብኝታቸውን አድርገዋል። ኢትዮጵያ ኢዝ ሙቪንግ ፎርዋርድ ወደፊት እየሄደች እየተስፈነጠረች ነው እያሉን ሀሳባቸውንም ሸር እያደረጉ ነው። ነገር ግን አሁን ባለንበት ሁኔታ እንደምታዩት በርካታ ተማሪዎች ደግሞ ወጣቶች እየመጡ ይጎበኛሉ። አባቶቻችን እናቶች ከፍ ያሉ ሰዎች እየመጡ ሲጎበኙት እናያለን። ወደ ከሰዓት ደግሞ ተማሪዎች ከክላስም እንደወጡ ቀጥታ ወደ ተጨማሪ ትምህርት የሚያገኙበት ሳይንስ ሙዚየም እየጎረፉ ነው የሚገኙት። አሁን እንኳን በጠዋቱ ክፍለ ጊዜ ትምህርት ቤቶች እያስተባበሩ ተማሪዎቻቸውን እያዙቸው እየመጡ እየጎበኙ ነው የሚገኙት። በቀን በአማካኝ ከ10500 እስከ 11000 በሚሆን ደረጃ ከቀን ወደ ቀን እየጨመረ ስለሚመጣ እየተጎበኘ ነው የሚገኘው። በዚህ ሰዓት ላይ ሳይንስ ሙዚየም በስፋት ይጎበኛል። እኔና ትግስት ካስኮሚዮ ተስፋዬ ዘውዴ ጋር ያደረግነው ጉብኝት ይህንን ይመስላል። እኛ ከልብ አመስግነን ልንሰናበተው ነው። አመስግነነው ምክር ተቀብለን መሄድ ይኖርብናል ማለት ነው። እንደተመቸ እናንተ መጣችሁ፣ ስለ ጎበኛችሁን ደስ ብሎናል። ሳይንስ ሙዚየምን ሁሉም የሀገራችን ዜጋ እየመጣ ሊያየው የሚመለከተው አካል ኮንትሪቢዩት ሊያደርግበት እና ሊያደርግለት የሚችል ቦታ ነው። ስለመጣችሁ በጣም ደስተኛ ነን። እናመሰግናለን። ተስፋዬ ዘውዴ፣ እኔም በጣም ነው የማመሰግነው። በጣም ሰፊ የሆነ ማብራሪያ ነው የሰጠህ። በጣም ነው የማመሰግነው። እናመሰግናለን። መልካም ጊዜ ሆነ። የዛሬው ጉብኝታችን የሚገርም ነው። በጣም በርካታ ሰው ነው ያለው። እንግዲህ ከጀርባችን ድምፅ ሊረብሽ ይችላል፣ ግን በጣም ነው ደስ የሚለው ጎብኚዎች በጣም በመብዛታቸው አይደል። አሁን ደግሞ ወደ ላይ እየወጣን ነው። አስጎብኛችን ተስፋዬ ላይ ያለውን ነገር ደግሞ በራሳችሁ እይታ እስቲ ጎብኙ ብሎን ሌሎች ሰዎችን ማስጎብኘት ስላለበት እኛ ደግሞ በራሳችን የምናየውን ነገር እያየን ለልጆች እንነግራቸዋለን። አሁን ወደ ላይ እየወጣን ነው። ቅዱሴ፣ በነገራችን ላይ በጉብኝታችን ወቅት የተለያዩ ቦታዎች ላይ እኔ እናንተ በጋራ ሆነን እንደዚህም ለየብቻ እርስ በርስ ፎቶ ስንነሳሳ ነበር አይደል? አንዳንድ ጊዜ ጉብኝት ሲባል ደግሞ ልንጎበኝ የሄድንበትን ቦታ መጎብኘት ብቻ ሳይሆን ያየናቸውን ነገሮች ራሳችንም እዛ ቦታ ላይ እንደነበርን ምስክር የሚሆነን በፎቶ ማስረጃ ማስቀመጥ ይኖርብናል አይደል? አንዴ ላንሳህና እናየዋለን ማለት ነው። ወደዚህ ጠጋ በል። አሁን ሌሎች ሰዎችም እየተነሱ ነው። በጣም ያምራል። አየኸው ታነሳኛል። አሁን ደግሞ አንተ ትንሽ ወደዚህ አንድ ምድገር። አሁን እናንተ የጋራ ፎቶ አለን ማለት ነው። ቆንጆ ቆንጆ ፎቶች ነው ያነሳ ነው። በጣም የሚያምር ፎቶ ነው የተነሳ ነው። ደስ ይላል። ሁሉም ነገር ያምራል። አሁን በዚሁ በሳይንስ ሙዚየም በመገኘት ጉብኝት ካደረጉ በብዙ ሺ ከሚቆጠሩ ጎብኚዎች መካከል ጥቂት ተማሪዎችን አነጋግረናል። በእምነት እባላለሁ። መሰረት እባላለሁ። ሰላማዊት ሳምብሬት እባላለሁ። ረድኤት በፍቅር። ከየት ነው የመጣችሁት? ሮፋም አካዳሚ። ከማን ጋር መጣችሁ? በትምህርት ቤት ከአስተማሪያችን ጋር ተሰብስበን የመጣነው። ጉብኝቱ ምን ይመስል ነበረ? ረዲ፣ በጣም አሪፍ ነበረ ጉብኝቱ። በጣም ተደስተናል። ብዙ ማናቃቸውንም ነገር አውቀናል። ሰላምስ? እኔ በጣም ተገርሚያለሁ። እስከዛሬ በተማሪዎች ምናምን በሰዎች በኢትዮጵያውያን ሊሰሩ አይችሉም ብለን የምናስባቸው ብዙዎቻችን ጭንቅላታችን ውስጥ በነጮች ነው የተሰሩት ብለን የምናስባቸውን ነገሮች አሁን እዚህ ላይ በሀገራችን ሰዎች በሀገራችን ምርት የሀገራችን ሰዎች ሲያስተዋውቁን ማየት እኔ በጣም ደስተኛ ነኝ። እናንተ ተማሪዎች ናችሁ፣ ምን ፈጠረባችሁ? በተለይ የፈጠራ ስራ የሰሩ ተማሪዎችን ስታዩ፣ ታዳጊዎችን ስታዩ ምን ፈጠረባችሁ? እኔ ብዙ ነገሮች መስራት እንደምችል አሳይቶኛል። ትንሽ ነን ምናምን ብለን ማቆም እንደሌለብን መስራት እንደምንችል አሳይቶናል። በጣም ሰላማዊ ተስፋ ነው የጨመረልን። በጣም እርግጠኛ ነኝ፣ እኔ ላይ በጣም ተስፋ አለኝ። ብዙ የፈጠራ ስራ ላይም ተማሪው እንዲነሳሳ ያደርጋል። ይሄ መከፈቱ ችሎታቸውን ለማውጣት እዚህ ይጠቀማሉ። እና ደግሞ ሀገራችን በጣም እያደገች እንደሆነ ዛሬ ነው ያየነው። በጣም ብዙ ነገር በቴክኖሎጂ እየሰፋ ነው። እኔ ሲፈን እንደሽ ይባላል። ዳግማ በጀ ይባላል። ከየት ትምህርት ቤት ነው የመጣሽ? ከቅድስት ስላሴ ካቴድራል ትምህርት ቤት። እሺ፣ እዚህ በመምጣታችሁ ምን ተሰማችሁ? መጀመሪያ ኢትዮጵያ ካላት ቱሪዝሞች መካከል እሱን በማየታችን ደስ ብሎናል። ሌላኛው ነገር ደግሞ አዳዲስ ቴክኖሎጂዎች ለማየት ነው የመጣ። ጉብኝት ስለ ልጆች ምን ምን ይጠቅማል ብለህ ታስባለህ? የራስህን ጥበብ ታሳይበታለህ ማለት ነው። በተለይ አሁን ኢትዮጵያ ያለችበት ጊዜ ማለት ዘመናዊ የሆነ ስለሆነ ራስህን ከዘመናዊ ህይወት ጋር ለማኬድ ሲል ትጎበኛለህ።
ማለት ራስን ዘመናዊ ለማድረግ ማለት ሌላው እናንተ ታዳጊዎች የጉብኝት ባህል የጉብኝት ልምድ እንዲኖርም ደግሞ ያስፈልጋል አይደለ? የጉብኝት ልምዳችሁን ከማዳበር ወይም እንድትጎበኙ ከማድረግ አንፃር ምን ትላላችሁ? ብዙ ጊዜ አንወጣ ማለት እኔ አሁን ወጥቻ አላቅም ዛሬ ነው ያየሁት። ግን እነዚህን ሳይ ብዙ ተስፋ አለን። ወተን ብዙ ነገሮችን ብንጎበኝ ጥሩ ተስፋ አለ። ይሄ ነገር መከፈቱ ብቻ ሳይሆን አሁን አንድ ጅማሮ ነው ለተማሪዎች፣ በተለይ ጅማሮ ነው። ቤተሰቦች ልጆቻቸውን እያወጡ ልክ እንደዚህ ያሉ ነገሮችን እያዞሩ ቢያሳያቸው ለልጆቹ አይምሩ ብቃት ራሱ እጅግ የላቀ እንዲሆን ያደርገዋል ብዬ አስባለሁ። ለምሳሌ ጀስት አሜሪካን ዩሮፕ ሀገራቶች ለማየት ሞክራሉ። ግን ኢትዮጵያ ውስጥ አሁን እየተሰሩ ያሉ አዳዲስ ነገሮች አዲስ አበባ ውስጥ ብቻ በጣም ብዙ የምንጎበኛቸው ፕሌሶች አሉ። ይሄኛው ደግሞ እጅግ ዋናው ማለት ለኢትዮጵያ አስፈላጊ የሆነው ሴንተር ነው። ይሄ ደግሞ ይህንን መጎብኘት መቻል አለብን፣ ኢትዮጵያችንን ማየት መቻል አለብን። በጣም ደስ የሚል ጉብኝት እንደነበረ እነ ትግስት ከነገሩን በተጨማሪ እኛም በአሰባብረናቸው በመጎብኘታችን ደስ ብሎናል። እናንተም ልጆች ከወላጆቻችሁ ካሳዳጊዎቻችሁና ከመምህራን ጋር በመምጣት እንድትጎበኙን መክራለን። በዚሁ የጉብኝት ልምዳችሁንም አዳብሩ እንላለን። ለሳምንት እንደተለመደው ቀጠሮ ይዘን እንሰናበታለን። የፕሮግራሙ አዘጋጅ ትዕግስት ተሾመ፣ አቅራቢዎች ቅዱስ ታምራትና ክርስቲያና ለማየው መልካም ሳምንት በመመኘት ተሰናበትን። ደህና ቆዩ ልጆችዬ ከልጆች ዓለም።